ሰላም ሰላም። ዳሃራ አፍት ቪዲዮ ሆሪኩሜ ዘነ ተቀመሉ ፕላስ ምሱ ተምድመጽ ታይ ዝጎማ ምሱ ዝመጻሎ ከመይ ከም ደኸውን ካሪኩሜ ከም ዳይነት ፊልተር ኦይል ፊልተር ክማ ምሱ ዝይደለና ማለት እዩ ናትኩም ዳይነት ኦይል ፊልተር ደለኩም ተፈላለ ያለው ብሆም ትክብሮ በዝን በዝን ያት ስለዝኸል እዚ መኪና ለራይኩም ናይ ካብ 2000 ሸዋተን ካ ትራንስለስተን ዘሎ ሃይ ማኒዮ ዲ ሃይላንደር ቴራ ሃይላንደር ሬደር የኩም ዘሎ ስፔሻል ቱል ከምዚ ከለናዩ ስፔሻል ቱል ነት ፊልተር መኽፈቲ እዚዩ ናይ ካለ አይነት መኪና ተኾይኑ ካለ አይነት መኽፈቲ ከለየኩም ወይ ቢድኩምን ክተውፅዎ ትኹልኹም እዚውን ከለናይ ከምዚ አይነት ኣብዚ ኣቱ بخمز ملكينا نخفته لذلك كم دعينت 40 مليمتر كالينا يمالك اويل لينا كليتا اويل حادة عابي حادة تنشتي عندي دخلينا يمالك ويجس شدشات وسد مالك شدشتا تعبها مش لتر تحز يا خاني لتر يدبال قلع وان تحز مالك ናትኩም ኣብቲ ትገዝብሉ ሾፒን ተኸድኩም ኤግዛክትሊ ክንደ መጠን ናይ ትንታሹ ነግሩኹም እዮም። እሺ እንግዲህ እንዳያችሁት ያው ምን አይነት ቱል ማዘዝ እንዳለባችሁና ምን ምን እንደሚያስፈልግ ዲቴይል በደንብ ነግሯቸዋል። አማዞን ላይ ነው እኛም እነዚህን ፊሊተሩንም መፍቻውን ስፔሻል ቱል ያለውንም ያዘዝ ነው አማዞን ላይ ነው። የሚያስፈልገውን ነገር ምን መግዛት እንዳለባችሁ እንዳሳያችሁ ነው። እነዚህን ነገሮች ያስፈልጋችኋል መጀመሪያ ማለት ነው። ሀጂ እነዚህ አሁን ፈትሃይና ተወይ ላዚ ይላል እንደምትመለከቱት እቺን ቦታ ነው ዘይቱ አሮጌው ዘይት መውጣት ያለበት ቦታ ነው። እሱን ቦታ እንደምታዩት ፈቶታል። አሁን በዚህ በኩል ከስር ዘይቱን ምን ንቀበልበት ባስኬት ነገር የሆነ ባልዲ ወይንም ማስተጣቢያ ነገር አድርገን እንደምታዩት ይሄው ዘይቱ እየወጣ እየፈሰሰ ነው ማለት ነው። እንደዚህ አድርገን መጀመሪያ እናወጣዋለን ማለት ነው። ብስተካከለው መጠን እቲ ናይ ኮንቴነርኩም سبعتها تبل صبوي ناتي اي تينك قروب كتغير اللي يالله مثلا ني مال اخول اندي جن كتاوت
ክነጣጣብ ስለዝኽእል ሞር ስፔስ ተትሎ ጽቡቅ እዩ ከምዚ መስል እቲ ኦይል ድሬን እናገበረ ኮይኑ እናወፅ ኮይኑ ኩሉ ስጋ ዶ ፅንፅበዮ ማለት እዩ ድረሳ ኣኹ ከዓኒ እቲ ቅድሚ ነቲ ኦይል ናይ ታሕቲ ምክፋትኩም እዚ ናይ ላዕሊ ካብ ክትከፍትዎ ኣለኩም ከፊትኩም ተፅንሕዎ እቲ ኣየር ይህልዎ ማለት እ ኣይዕፀኒ ድተርፍ ኦይል ኣይህሉን እዩ ማለት እዩ እዚ ናይ ላዕሊ ምስተኸፈተ እቲ ናይ ታሕቲ ክከፈት ከሎ ሙሉእ ኣየር ስለ ዘብል ድተርፍ የለን እዚ ንድሕር ተኸዲኒ ግን ምናልባሽ ክተርፍ ትኽእል ኦይል ክህሉ ክእል እዩ ስለዚ ናይ ላዕሊ ከፊትኩም ናይ ታሕቲ ከዓ ምኽፋት ማለት እዩ ከም ንሪኦ ዳርጋ ፀንቂቀያ ተወዲእ ኣላ ማለት እዩ ይፃላ ዋዒና ማለት እዩ እንግዲህ ዘይቱ እንግዲህ አውጥቶ ከጨረሰ በኋላ በደንብ ጥፍፍ ብሎ ከወጣ በኋላ ያው እዚህ ጋር ሴኩር አድርጎ በቱል እንደገና ጥብቅ አድርጎ ያስረዋል ማለት ነው። ትግርኛው ቀላል ስለሆነ እንግዲህ ባይገባችሁ ማስማት እንኳን ባትችሉ ምን ምን ያደረገ እንዳለ አማርኛ ተናጋሪ አማርኛ ብቻ የምትሰሙ ሰዎች ሐሳቡን መረዳት ትችላላችሁ ማለት ነው። ይሄንን ቦታ በደንብ ሴኩር አድርጎ አስሮ አጥብቶታል። ያ እንጂ ያ አንተ ቀደራ ሆን ጎማ ዲያ ነው
دي مجمريا اويل كير كله صب غيرت لديك طبكو ك يجرم سلع الكو كل اويل يفسيس كاو كبت مكر لمي ولنا اد منغودي از يلا بيرفكت اذا غبر كاننا قدم غومانا حفا بيلنا يا رامش غو كغوما اوريدنا هنا مع الليفل مسكونا اب ستريت مسكونا تراكنا ماكينانا هنا تاشون غبر لكوع معناتي دحر حافيلو ويقول كل كوينو كن تركل لي يعني نايتي متن ايتي ديتي كغرتينا فزغلنا دا ابزي ودينا لنا ابتحتي بدخونا عينت نطاب كيهلو دقيمنا تشيك نيا برما ابتريب كناتينا ابتريب لنا شديش شنشو مدميت 51 مايل كم دخلكو يا التري اندلا اجي لك اخذني حيدنا يا خلنا نديا طويغنا هولد خنغبرينا مالتي شعو انجن كنطفوينا اجي مستوانا كم مزيات لنا لا مالتي دقيمنا اجي كحيدنا متفننا بلج بلج الى تريب مزيا خنديا 00 انغدفا مالتي اجيتي ابزي مينتيننس ريكويرد بل نبره طفيلنا مالتي يسي اجيتا مينتيننس ريكويرد تعرى لا مالتي شين جويل غيرنا لنا شين جويل غيرنا لنا مينتيننس ريكويرد اطفينا لنا
حجي تي دقيرنا اويل انتينا نقولو دقيرنا اويل مليسنا مليسنا ناب غالون كنمولسينا ناب تدغزانا يايو اورالي هون تي دغزا حملنت اويل ريسايكل كتغبرو تقول يخون تبو مليسكم مالتي ጀንግዲ ዛሬ መልካም ነገር እንዳገኛችሁ ተስፋ አደርጋለሁ። ያው ይሄንን ዘይት እንግዲህ ሪሳይክል ይደረጋል። በዚህ መልኩ ዘይትን በቤት ውስጥ ቼንጅ ያደርጋል። እናንተም እንደሚጠቅማችሁ ሴቶች ለባሎቻችሁ ያሳያችሁ ቤት ውስጥ ዘይት እንዴት እንደሚቀየር አሳይተናችኋል። በሌላ ቪዲዮ ደግሞ እንደዚህ ተመልሰን እስከምንመጣ የረዳኝን መልካም ነው የሚለውን ነገር ሁሉ ወደ እናንተ ይሽከምስ ይጄስከመጣ ሁላችሁም በያላችሁበት ሰላሙኑ ባይ ባይ።